ጤናስጥልኝ ውድ የዋጆ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ነው? ጾም እንዴት ነው? ሁሉ ሰላም? ሁሉ ደና? እኔ በጣም ደና ነኝ። ሰላም ጤናስጥልኝ ውድ የዋጆ ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አንድ አሪፍ የምትማሩበት ነገር ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ለዛሬ እንግዲህ ያመጣሁላችሁ ብዙ ጊዜ አሪፍ ቪዲዮ ተሰሩና ድምፁ ኳሊቲ የለውም ቲክቶክ ላይም እንዲህ የሆነ አሪፍ መልእክት ለማስተላለፍ ትፈልጉና ድምፃችሁ በደንብ አይሰማም ይሆናል። እንግዲህ ዛሬ አንድ አሪፍ ነገር ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ይመቻችሁ። ሰላም እንግዲህ ውድ ቤተሰቦቼ፣ ለዛሬ እንግዲህ ይዤላችሁ የመጣሁት አሪፍ የድምፅ ጥራት ያለው ለስልክም የሚሆን አንድሮይድ ለአይፎን የሚሆን አሪፍ ነገር ነች። እንግዲህ ይቺ ነገር ከሞባይል ቤት ከኮምፒውተር ቤቶች ላይ ገዝታችሁ መጠቀም ትችላላችሁ ማለት ነው። እና አከፋፈቷና አጠቃቀሟን አሳያችኋለሁ። አብራችሁኝ ሁኑ። ስላል እንግዲህ የድምጽ እንትኑ በጣም አሪፍ ጥራት አለው እና ለተለያየ ነገር ይጠቅማችኋል። እንግዲህ ተጠቀሙበት፣ አሪፍ ነገር እንደሚሆን ተስፋ አደርጋለሁ። ሰላም እንግዲህ ተመልካቾች፣ እንደምታዩት ይሄው ይሄንን ይመስላል እቃው። አጠቃቀሙም ቀላል ነው። ለአይፎን የሚሆን አለ፣ ለአንድሮይድም የሚሆን አለ እና ኦንላይን ላይ ምናምንም አለ፣ ግን ዋጋቸው ውድ ይመስለኛል። እኔ ኦንላይን ላይ አይቼው ነበረ እና ኦንላይን ላይ በሺ ምናምን ነው የሚሉት። እኔ መርካቶ ሂጄ 800 ብር ነው የገዛሁትኝ። እዛው ቼክ አርጌ ድምፁ እንደሚሰራ እና እንደማይሰራ እዛው ቼክ አርጌ ነው የገዛሁትኝ። እና እናንተም እንደዚህ አሪፍ ነገር ለመስራት እንደዚህ አይነት ነገር ብትጠቀሙ አሪፍ ነው። ገንዘቡም ትንሽ ይመስለኛል። ያኛው ውድ ነው፣ ዋይርለሱ ምናምኑ በጣም ውድ ነው። እሱን እስከምታገኙ ድረስ ይሄንን ብትጠቀሙ መልካም ነው። እንግዲህ ይህን ቻናል እስቲ ሰብስክራይብ፣ ላይክ በማድረግ ተባበሩ። በቀጣይ አሪፍ ቪዲዮዎችን ይዤ ለመምጣት እሞክራለሁ። እስከዛው ሰላም ቆዩልኝ። መልካም ጾም ብያለሁኝ። I see my love, wajo.